አይስዌር አሁን እኮ አምላክ ነው የተቀየመ ሰው ብቻ እንዳይመስላችሁ። እሱ ራሱ ተቆጥቶ ነው እንደዚህ በላ የሚያዝብን። መጀመሪያ ስትገቡ ነው ጸሎት እዘዙ፣ እግዚአብሔርን ጸሎት ለገደላችሁት፣ በዚህም በኩል በዛም በኩል ለገደል ለሁላችሁም ጸሎት። እያንዳንድ ቤተ ክርስቲያን መስጊድ፣ ጴንጤ በተለይ ጴንጤው እግዚአብሔር ምስክር፣ በተለይ ጴንጤ ሀአራው ያ ጸሎት ማድረግ አለ። የእውነት ሁሉም ሰው እኔ የምለው ምንድን ነው፣ ሁሉም ኢትዮጵያ ውስጥ የጸሎት ጊዜ ሁለት ወር በስነ ስርዓቱ ሁለት ወር ጾም፣ ጸሎት፣ ስግደት ሙስሊሙ በቃ በብሔራዊ እንትን ታውጆ ጠንቋዩም በሚያምነው ነገር ካቶሊኩም ምናምን አድርጎ በቃ ለዚህ ይሄ ሁላ መከራ እንደው መልስልን ከዚህ በኋላ በቃ ለእኛ አይደለም ለልጅ ልጆቻችን ለምድሪቷ። እዚህ ሀገር እኔ በጣም የሚገርማችሁ እዚህ ሀገር ኮሮና የገባ ጊዜ አሁን እናንተ ቀልድ ይመስላችኋል አይደለ? ጸሎት ነው የተያዘው። ሙስሊምና ክርስቲያን በቤተ ክርስቲያን ውስጥ ሆኖ እንደው ጉድ ነው ያልኩት። በቃ ጉድ። ሙስሊሙ ሲቀራ ክርስቲያኑ ደግሞ በተመሳሳይ ማይክ ጉድ ነው የተባለ። በቃ ጉድ። እና ጸሎት እባካችሁ ጸሎት። እኔ እግዚአብሔር እናንተ ትስቃላችሁ፣ ጥርሳችሁ ይገቡ የምትስቁ ልጆች አይስወር እኔ በነገራችን ላይ እዚህ ጋር የምመጣው መብቴን ለመናገር ነው እና እንጂ በእኔ ህይወት ላይ እንድትፈርዱ አይደለም። ግን የሆነች የጋራ የሆነች ሀገር ስላለችኝ ሁለታችንን የሚያገናኘን ለዛ ነው ወደዚህ የምመጣው እንጂ እና የምናገረው እንጂ ባል እንድትመርጡልኝ ስለ ውፍረቴ፣ ስለ ቅጥነቴ፣ ስለ ውበቴ፣ ስለ ፀጉሬ፣ ስለ ምንድምል፣ ስለምበላው፣ ስለምጠጣው፣ ስለማገባው እንድትመርጡልኝ አይደለም። ቴሜች ደግሞ እንታይ አሉ። በነገራችን ላይ ይቅርታ፣ በኤርትራያኖች እኔ በነገራችን ላይ ግራ እየገባኝ ነው። ምክንያቱም ኤርትራ ከተገነጠለች 30 ዓመት ሆኗታል። በዚህ በ30 ዓመት ውስጥ ያደጉ ልጆች ደግሞ አማርኛ ችግር አለባቸው። እንዴት አድርጋችሁ በትግራይ ኦፊሻል ፍላግ የትግራይን ባንዲራ እና የኦሮሞን ባንዲራ የአማራን ባንዲራ ይዛችሁ እንዴት አድርጋችሁ አማርኛ እየጻፋችሁ እንደምታቃጥሉን እንደምታጣሉን ግራ ግብት ይለኛል። እና ለምን እኔ ብዙ ጊዜ ጓደኞች ሳሉ አሁን የመጡ ህፃናቶች ወጣቶች አሉ እና አማርኛ በዚህ ብትቆርጧቸው በዚህ ብትቆርጧቸው አይናገሩም የድሮዎቹ ካልሆኑ በስተቀረ። እና ግን ኦኬ ይመስለኛል የድሮዎቹ የአቶ ኢሳያስ ልጆች እንግዲህ አንድ አካውንት እንደ ልማዳቸው 30 አካውንት ይከፍቱና ይቅርታ፣ ግን አይን እንደዚህ አይታከክም በሚዲያ ላይ። አይን እንደዚህ የሚታከክ ከሆነ ሴክስ እንደማድረግ ይቆጠራል ይባላል። ምክንያቱም ደስ ስለሚል እና በጣም የሚበላ ከሆነ አይን ዝቅ ብሎ ነው ማከክ እንጂ ሽት ሰፊት ሲደረግ ሌላ ነገር ይፈጥራል ይላሉ እነዚህ ሰዎች። ይቅርታ እና ቢቻላችሁ እንደው ለራሳችሁም ጥሩ አይደለም። ሁሉም ብዙ ዓመት በስደት ትግራይ የነበሩ ኦኬ አማርኛ ይችላሉ። ያው ለነገሩ ሪፊውጅ ካምፕ ትክክል አሉ፣ ግን ጥሩ አይደለም እንደዛ አታርጉ። ምክንያቱም የሀሳብ ነፃነትን በመነጋገር የሀሳብ ነፃነት እስካሌለ ድረስ አፍሪካ ውስጥ ጦርነት አይጠፋም። ገባችሁ? ሰው ሲታፈን ነው ወደ ጦርነት የሚሄደው። ሰው ሀሳቡን መናገር መቀበል አለመቀበል ሌላ ነገር ነው፣ ግን የሀሳብ ነፃነት ከሌላ ሰው የምትኮረኩሙት ከሆነ ጦርነት አለ። እባካችሁ ይህንን ነገር ይመደባችሁ። ኦኬ ወደ ጉዳይ ልግባ። እኔ የመጣሁት ዛሬ ለምክርም ነው። ብትሰሙም ስሙ፣ ወይ ደግሞ እሱን ተናገርሽ ብላችሁ ደግሞ የምትሳደቡ ሰዎችም ካላችሁ ልክ አለመሆናችሁን እነግራችኋለሁ። ምክንያቱም ከስድብ ያመጣነው ነገር ቢኖር ጦርነት ነው። ራሳችንን እስከሚቆጨን ድረስ ሁላችንም የሰራ ነው የሰራችሁት። እኔ እንኳን አይደለሁም፣ እኔ ተገዳይ እንጂ ገዳይ አይደለሁኝም፣ ሟች እንጂ ገዳይ አይደለሁም። ብዙዎቻችሁ የሰራችሁት ነገር ሊቆጫችሁ ይገባል፣ በጣም ልትቆጩበት ይገባል። ብዙዎቻችሁ ያ ዛሬ ሁላችንንም ነው መስዋዕት ያስከፈለን፣ በጣም ሁላችንንም። አንድ የኢትዮጵያ ሕዝብ አንድ ቀረ የለም አንድ እና ኦኬ አምቼዎች ናቸው ምንም ከጥፋቱ ዞር ማለት አንችልም። ያ ምንም ነገር ትልቁም ትንሹም ቄሱም አዋቂውም ቤተክርስቲያን ቀዳሽ የሚሆን አስቀዳሽ መስጊድ ውስጥም ሼክ የሆነ ሰጋጅ
ልንገራችሁ አይደል ለዚህ ሁሉ ነፍስ መጣት ያንዳንዳችሁ ስርዓቱ ላይ የነበራችሁ ባለፈው 30 አመት ስርዓቱ ላይ የነበራችሁ 17 አመት ስርዓቱ ላይ የነበራችሁ ውስጥ ስርዓቱ ላይ የነበራችሁ ሰዎች ያ እንዲያውም ከህዝቡ ይልቅ ሚሊተሪ ለብሳችሁ የሥራ ዘርፍ ኖሯችሁ በዚህ በኢሃዲግ የሚባል በኢሃዲግ በሚባል አካል ውስጥ የሰራችሁ በሙሉ ለዚች ለኢትዮጵያ መጥፋት ተጠያቂ ናችሁ። ለዚህ ለሞተው ለሰው ልጆች በሙሉ እስከዛሬ ለሚሞተው የሰው ልጆች በሙሉ ተጠያቂዎች እናንተ ናችሁ። ግን አሁንም አላረፋችሁ። በተለይ እኔ በርግጥ የቴምች ጋዜጠኛ ስተንሊ ነው የሚባለው ብዙ አይዋለሁ በጣም ነው የማየው። ለምን እኔ እንደዚህ ተረጋግቼ የምነግራችሁ እንደማወራችሁ ታውቃላችሁ። ተሳድባችሁ እንዳታሰድቡኝ ነው የማወራችሁ። የምትሰድቡኝ ከሆነ ወጣና ቀይን ገዝቼ ተመልሼ መጥቼ ልሰድባችሁ እችላለሁ። ስድብ የሚባል ነገር አልፈልግም። ያ ክርክር የሚባል ነገር አልፈልግም። እሱን ወክላችሁ መታችሁ እንድትከራከሩኝ አልፈልግም። ሐሳባችሁን በውስጥ በኩል መጻፍ ወይ ደግሞ ጊዜ ካለ እንደውላችሁ ማናገር ትችላላችሁ። ብዙ ጊዜ ተናግሬያለሁ። በግልም አዋርቻችኋለሁ። ጥላቻስ ምናምን ሳይሆን እናንተ እንደምትሉት ጥላቻ ሳይሆን የራሴ የሆነ ነገር ትክክል መሃል በንግግር መተማመን አለብን። የራሴ የሆነ የሚሰማኝ ነገር ከመሰማትም አልፎ ደግሞ ሪያሊቲውን እኔ ተራ ሰው አይደለሁኝም። የምናገራት ነገር በሙሉ የምትከሰት የምትሆን ሰውን አንድ ነገር እኔ ለራሴ ግርም ይለኛል ባህሪ። ያ ስትፈልጉ በሀገር ደረጃም ቢሆን ከትላንትና ጀምሮ ቪዲዮ ማየት ትችላላችሁ። የምናገራት ነገር የምትሆን እንጂ የማትሆን አይደለችም። ከእንደገና ደግሞ ከልጅነቴም ጀምሮ በአፍሽ አትንኪ የሚባል ነገር እናቴ እንደዚህ አይነት ነገር አትበይ ይመጣል ትለኛለች። የምትያቸው ነገሮች በሙሉ ይመጣል። በጣም ልጁኝ ማለት ነው። እንዲህ ነገር ይሆናል እንዲህ ካልሆነ ስል እንዲህ እያየን እዚህ ጋር ብርጭቆ አንሱ፣ ከዚህ ጋር ብርጭቆን አንሱ ወይ ተነስቼ ማንሳት አለብኝ። እንዳላነሳ ደግሞ የሆነ የሚዘኝ ነገር አለ። መውደቁን ካወቅሽ ለምን አታነሽ የምባልበት ጊዜ ነበር። አንሱ ብለሽ ከማዘዝ ይልቅ አንሱ። እዛ ጋር ወይ አትጠጉ ስል ወይ ያ ብርጭቆ ይሰበራል። ማሽኑ ወይ የሆነ ነገር ስራ ቦታ ራሱ ጠዋት ስገባ ወይ የሆነ ነገር ሲሆን እንዲያታርጉ ካልኩኝ ያ የሆነ ነገር ይሆናል ካልኩኝ ይፈጠራል። ከልጅነቴ ነው። በትንሹ ተውት። በሳይንሱም በሀገራዊ ጉዳይ ሳትሄዱ በፋሚሊ ኤሪያ ነው የምላችሁ። አሁንም የምናገረውን ነገር በስነ ስርዓቱ አዳምጡ። ኦኬ። ይህንን ልጅ ብዙ ጊዜ እከታተለዋለሁ። ከመጥፎ ነገሩ መጥፎ ሰው ነው አይደለም የምለው ያለሁት ግን ጥሩ ያልሆኑ ነገሮችን እሰማለሁ። ጥሩ ያልሆኑ ነገሮች ምላችሁ በዝርዝር ማቅረብ እችላለሁ። ከሚናገራቸው ውስጥ የሚጠቅሙ ነገሮችም አሉ፣ የሚያስቁም ነገሮች አሉ። እኔ የሚያስቁ ነገሮች እንዲያውም ብዙ ጊዜ ማውራት ፈልጋለሁ ጊዜ ባገኝ እና ደስ ይለኛል። ሳየው ችግር የለብኝም ግን አንዳንዴ በሚጽፋቸው ነገሮች አንዳንዴ ልብ ውስጥ ያለ ነገር የሚያወጣቸው ነገሮች መቼስ ሁሉም አዳማጭ አይደለም። ሰው የማዳመጥ ችሎታ የለውም ብዬ ነው የማስበው። ራሱ ከራሱን ቤተሰቦች ቢሆኑ ተው ይሄ ነገር ጥሩ አይደለም ብላችሁ በሉት ብዬ አለው። አንዳንድ ነገሮች ላይ ጥሩ አይደለም። ያ የኢትዮጵያ ችግሩ የኢትዮጵያ ጸቡ ምንድን ነው? ኦሮሞም ይሁን ትግሬ እኔ ባከሌ ተገድያለሁ ስንል አሁን ለምሳሌ በሚኒሊክ እኛ አሁን ኤልያስ ሃናም ሄን የምትባይ እኔ ምን ቢነው አሁን ለምን የምትደውይው ምንድነሽ ነው ከአንቺ ጋር የማወራው? እኔ የራሴ ሀሳብ ራሱ አውርቼው አላልቅ ብሎኛል። የዚህ ህዝብ ጥፋትና ችግር ወረኛ ምንድነው? አሁን በእኔ ሀሳብ አንቺ ገብተሽ ላውራ የምትይው ምን ስለሆንሽ ነው? ቀዳለ ስንት አይመስዋል እና ብዙን ጊዜ የኢትዮጵያ ችግር ምንድን ነው? የማንግባባበት ምክንያት ከማንም ሰው ጋር የማንግባባበት አሁን ለምሳሌ ከፎጤ ጋር የማንግባባቸው ምክንያቶች ፎጤ ኢትዮጵያኖችን ያ እንዳልተበደሉ ምንም ነገር እንዳልሆኑ ምንም ነገር እንዳልደረሰባቸው
አርገው ነው በቃ ሚኒሊክ ጡት አልቆረጠም፣ ኃይለ ሥላሴ ምንም ነገር አላረገም፣ ሚኒሊክ ኢትዮጵያን አላስፋፋም፣ ፊንፊኔ ላይ ምንም ነገር የሰራው ነገር የለም፣ የትግራይ እግር አልቆረጠም፣ የኤርትራ እግር አልቆረጠም፣ በታሪክ እንደዚህ አይነት ነገር አልተደረገም፣ ውሸት ነው ብለው ነው የሚያምኑት። ያ ኦኬ ይቀጥልና ደግሞ አሁን ወደዚህ ወደ ደርግ ደግሞ ስንመጣኛ ወደ ደርግ መቅ የደርግ ርዝራዦች ምንድን ነው የሚሉት? ትግራይ ተገንጣይ እንደነበረች፣ ኤርትራ ተገንጣይ እንደነበረች፣ ገንጣይ እንደነበራችሁ፣ ወራሪ እንደነበራችሁ፣ ሀገር ስቲል ነው ድረስ ሀገር እየከፋፈሉ እነሱ ናቸው ይላሉ። እነማንን? እነ ህዋቶችን ማለት ነው። ሀገርን የከፋፈሉ ናቸው ህገ መንግስቱ ላይ ምናምን ምናምን ነገር ምን እንግዲህ በህይወት ያሉ ሰዎች አሉ በታሪክ ይህንን ህገ መንግስት እንደ ሀሳብ ያጸደቁ ሳይሆን ያረቀቁ አሉ። እነ ሌንጮ ለታም ሲናገሩ በቅርብ ቀንም ሰምተነዋል ኢንተርቪው ላይ። ያረቀቁት እንጂ ሀሳቡን አቀረቡ እንጂ አላጸደቁትም። ያ ይህንን በዚህ ህገ መንግስት ላይ የተሳተፉ አማራዎች እኛ የለንበትም ይላሉ። እና በዚህ ህገ መንግስት ደግሞ አማራዎችም እንደተሳተፉ ለምሳሌ አቶ ደጉ አንዳርጋቸው እንደተሳተፉ፣ ሌሎችም የአማራ ተወላጆች እንደተሳደፉ ምን እንደተሳደቡ እንደተሳተፉ ምናምን ነገር የሚያሳይ ብዙ መረጃዎች አሉ። ፈልገው ነው ሁሉም ያደረጉት። ዛሬ ግን ክደው ሁሉም ነገር ለወያኔና ለኦነግ ወያኔና ኦነግ የሰሩት ነው ብለው እንደ ጥፋት አድርገው የብሔር ብሔረሰቦችን መከበር እንደ ጥፋት አድርገውት ያወራሉ። አንዳንድ ደግሞ የተጋሩ ተወላጆች እና እንዲሁም ደግሞ ይሄ የዚህ የቴሚች ጋዜጠኛ ምንድን ነው የሚለው? እኛ የብሔር ብሔረሰቦችን ያ መብት ያመጣ ነው እኛ ወያኔዎች ነን ይላሉ። እኛንን ታግለን ያመጣ ነው ሌላ ምንም ታጋይ እንዳሌለው አብሮት ሻቢያ የሚባል እንደሌለ አብሮት ኦነግ የሚባል እንደሌለ ወያኔ ብቻ ታግሎ ያመጣው በቃ ሪፍሌክት ይፈጥራሉ እኛ ላይ ያ በቃ እንድንጋጭ በቃ እንዲህ አይደለም ብለን ስንወጣ ከምንደማመጠው ይልቅ የምንጣላባቸው ነገሮች ይበዛሉ እና ወደ ስድብ እንገባለን። ችግር ይፈጥራል። ሀሳብን እውነተኛውን ነገር አሁን አምጥቶ ቁጭ ማድረግ ይከብዳቸዋል። ይሄ ነገር ጥሩ አይደለም። ምክንያቱም ውሸት እኛ ከአህዳዮች ጋር የማንግባባበት ምክንያት ተበድለናል እንዲሆነናል ስንል አይ አይደለም አልተበደላችሁም እንደሚሉን በሙሉ እነ ስተኒ ደግሞ የቴሜች ጋዜጠኞች እና አንዳንድ የተጋሩ የትግራይ ተወላጆች ተጋሩ እንኳን እኔ ለእኔ ተጋሩ ማለት ያለው ትግራይ ውስጥ እና አሁን እየታገለ ያለው ነው። አሁን እኔ እነዚህ ተጋሩ የሚባሉ ሰዎች ብዙም እኔ ስለ እውነት ከሆነ ብዙም አይመቹኝም፣ ይቅርታ አድርጉልኝና የሚናገሩትንም ስለማያውቁና እንትን ስለሚሉ